ዛሬ እንግዲህ አሁን የሆነ እቃ ስትወስዱ ነው የቤት ቁሳቁስ ስትወስዱ ነው ያገኘነው። ምን ተሰማዎት? ምንስ ወሰዱ? ደስ ያለ ጀሪካን፣ ደስ ያለ ሳህን፣ ደስ ያለ ብረት ድስት፣ ጭልፋ። ምን አሉት? ምን ሀሳብ አሉት? ተደሰቱ ወይስ ምን ይላሉ? የስጦታ አካልን ምስጋናም ካለ ምንም ካለ ይግለጹ። ምስጋናም ካለ ምንም ካለ የተሰማ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። ከማንም በላይ በጣም አመሰግናለሁ። ደስ ብሎኛል፣ በጣም ተደስቻለሁ። ባሌንም ባላ በጦርነቱ ሊሞተኩ ደግሞ አሁን እነኝህ ሲደግፉኝ በጣም ደስ ብሎኛል፣ በጣም ደስ ተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት አጋዥ ነኝ። ዛሬ እዚህ ሸዋሮቢት ላይ የተገናኘ ነው በጦርነቱ ምክንያት ጉዳት የደረሰባቸውን የህብረተሰብ ክፍሎች በተለያዩ ድጋፎች ለማድረግ ነው። በዛሬ ዕለት እየተከናወነ ያለው የማብሰያ እቃዎች ስርጭት ነው። ሌሎች እቃዎች ስርጭቶች በአጣዬና በሸዋሮቢት ከተማ አስተዳደሮች እደላ ነው እየተደረገ የሚገኘው። ከባለፈው ሮብ ጀምረን እደላዎቹን እያከናወንን ያለ ነው። በሚቀጥለው ሳምንትም ይቀጥላል ማለት ነው። ስለዚህ እነዚህ እደላዎች አንደኛ 100 ኩንታል ባቄላ ለ550 ሰዎች የሚሆን የቤት ማብሰያ ቁሳቁሶች፣ 275 ኩንታል ጤፍ እንደዚሁም ፍራሽ ለ1100 ሰዎች አንዳንድ ፍራሽ እና ሁለት ብርድ ልብስ እንሰጣለን። ሁሉም ለህፃናት የሚሆኑ አልሚ ምግብ ወደ 640 ሰዎች ወይም ቤተሰቦች የሚደርሳቸው ይሆናል ማለት ነው። በአጠቃላይ እያደረግን ያለነው ድጋፍ በገንዘብ ሲተመን ወደ 5,660,800 ብር ነው የሚሆነው በገንዘብ። ይሄ ለስንት ሰው ይደርሳል ስንል ለ4,625 የቤተሰብ አባወራዎች፣ ጦርነቱ ጉዳት የደረሰባቸው የህብረተሰብ ክፍሎች፣ የሚያጠቡ እናቶች አሉበት እዚህ ውስጥ፣ የአካል ጉዳት ያለባቸው ሰዎች አሉበት፣ እንደዚሁም ደግሞ በእድሜ የገፉ እና ጧሪ ያጡ ሰዎች የዚህ ድጋፍ ተጠቃሚ ይሆናሉ። በምግብ እጥረት የተጎዱ ህጻናትንም እንደዚሁ እናግዛለን ማለት ነው። ይህንን እገዛ እንድናደርግ እቃዎቹን ገዝቶ በማቅረብ በኩል እገዛ ያደረገልን የኤስኦኤስ የህጻናት መንደር በኢትዮጵያ የተባለ ድርጅት ነው። ድርጅቱ እዚህ አካባቢ የተለያዩ የልማት ስራዎችን ከዚህም በተጨማሪ ደግሞ የድንገተኛ የአደጋ ጊዜ ምላሽ ስራዎችን እየሰራ ነው የሚገኘው። ተስፋ ብርሃን ህጻናትና ቤተሰብ ልማት ድርጅት ከኤስኦኤስ የህጻናት መንደር ኢትዮጵያ ጋር በመተባበር በኤፍራታ ግድም ወረዳ ወደ 46 ሚሊዮን ብር የሚሆን ገንዘብ ፕሮጀክት አዘጋጅቶ የ2 ዓመት ፕሮጀክት ለመስራት በዝግጅት ላይ ነው የሚገኘው። በክልል ደረጃ የፕሮጀክት ፊርማ ተጠናቋል። ፕሮጀክቱን አስተዋውቀን ስራዎችን የምንጀምር ነው የሚሆነው ማለት ነው። ይህም እንግዲህ በተለያየ ጊዜ በተፈጠሩ ግጭቶች ጉዳት የደረሰባቸው የህብረተሰብ ክፍሎች እንዲያገግሙ የሚያስችል ወደ ነበረው ወደ ቀደመ ህይወታቸው መመለስ እንዲችሉ የሚያስችል ድጋፍ የምናደርግበት ይሆናል ማለት ነው። የፍራታ ግድም ላይ የ2 ዓመት ፕሮጀክት እየሰራን እንገኛለን ማለት ነው። ይህንን ነው መግለጽ የፈለግኩት። አመሰግናለሁ።
ዞሮ ይሄን ተተቷቸዋል። እዚህ ጋና ተካደ ወይም ምን ተሰማ? አይና ድንቀለም ለምን ተደላለ? ይሄው ብልህ ልጅ የሰጡትን በልተው ጨምሩኝ ይላል። አዎ አንዳንዱ ደግሞ ብዙ ይመኛል። ይሄን ከተተተ አለባ እድናኪ ግን ቀጣይ እንዳችሁ በጣም ረጅም ነው፣ ብዙ ነው። ከብዳቸዋል ብለን ያሰብናቸውን ከማህበረሰቡ እንደት ኮሚቴ ጋር በመሆን መላተ ተይቶ ነው ስከተኛውን የህብረተሰብ ክፍል ማዳረስ የሚመክርን ያለ ነው። ከአሁን በፊትም ተደጋጋሚ ድጋፎች አድርገናል። ተመሳሳይ የሆኑ ድጋፎች በዚህም ለየት የሚያደርገው የጤፍ ድጋፍ ከእነሱ ባገኘ ነው መረጃ መሰረት ነው። ጤፍ ቢሆንልን የሚል ሀሳብ ነበራቸው። በብዛት እንደሚታወቀው እዚያ አካባቢ ጤፍ ማቆረጥ የሚያስፈልጋ እና የስንዴ ዱቄትን ወደ ጤፍ የቀየርነው በዛ ምክንያት ነው። ግማሽ ሚሊዮን አካባቢ የወጣበት ምንጭ የተደረገበት ማቴሪያል ነው። በተቻለ መጠን ድርጅቱ የሚያደርገው ድጋፍ ፍላጎታቸውን መሰረት ያደረገ ለማድረግ እንሞክራለን። ማህበረሰቡ ተሳታፊ መሆን ስላለበትም የሚፈልጉትን ነገር እንጠይቃቸዋለን። ከአሁን በፊት በነበረ የፍላጎት ዳሰሳ ጥናት ላይ ያገኘነው መረጃ ይህንን ነገር እንፈልጋለን ስላሉ ወደዚህ ኤፉን እና ከአሁን በፊትም በእነሱ ፍላጎት ዘይት እንደሚፈልጉ አካተን ሰጠናል እና እንግዲህ ፍላጎታቸውን ሙሉ ለሙሉ ማሳካት አይቻልም፣ ግን በትንሹም ቢሆን የእነሱን ፍላጎት የሚፈልጉትን ነገር ለማቅረብ እንሞክራለን። ከአሁን በፊትም ቤት ለተቃጠለባቸው እቃ ድጋፍ አድርገናል። ይህኛው ደግሞ የምግብ ድጋፍ ተስፋ ብርሃን ነው። ድርጅት ወደ ከተማችን ከጦርነቱ በኋላ በርካታ ድጋፎችን ይዞ መጥቷል። ከዚህ በፊት ዱቄትና ዘይት በጣም በርካታ ለሆኑ ማህበረሰቦች በአማራ ወደ 1800 አካባቢ የሚሆኑ ማህበረሰቦች ያስመለን በአመት ሆኑ የተረጋጋ እሱ ድጋፍ አድርጎልናል። በሁለተኛውም ዙር የቤት ቁሳቁስ የቤት እቃቸው ለተዘረፈባቸው፣ ንብረታቸው ለተቃጠለባቸው አካላት ሁሉም በጣም ችግር ውስጥ ላሉ የማህበረሰብ ክፍሎች የቤት ቁሳቁስ ድጋፍ አድርጎልናል። አሁን ደግሞ ዛሬ የሚታየው ወደ 110 አካባቢ ኩንታል ጤፍ ይዞ መጥቷል። ይህንን በከተማችን ውስጥ በከፋ ችግር ውስጥ ለሚኖሩ የማህበረሰብ ክፍሎች እንዲሁ ምርመራው በየቀበሌው ባለ ኮሚቴ ተመርምሮ ድሀ በትክክልም ድህነታቸው ተረጋግጦ በዛሬ ዕለት ድጋፍ እየተደረገ ይገኛሉ። እዛም ላይ የሚሰሩ ባለሙያዎች ስፖርት ቤትን ባለሙያ ጭምር ምርመራው የሚሳተፍ ለምርመራ የሚሳተፍበት በርካታ ስራዎችን ይሰራና ቅሬታዎችን በማይፈጠርበት